너네 한옥이든 나도 한마야 비옥고라 하야 በዋናነት ይህ ፕሮጀክቱ ወደዚህ መምጣቱ ትልቅ ነገር ነው። ፕሮጀክቱ በመምጣቱ ለአካባቢ ወጣቶች ብዙ ስራ እድል ፈጥሯል። ለፕሮጀክቱ ማቴሪያል በማቅረብ የውስጥ ሰራተኞችን በመቅጠር ስራ አጦችን እዛው በማሳተፍ የተሻለ ኢፌክቲቭ የሆነ ስራ እየተሰራ ነው እና ፕሮጀክቱ ወደዚህ መምጣቱ ትልቅ አቺቭመንት ነው ለኔ። ዘርፈ ብዙ ጠቀሜታ ያለው ፕሮጀክት ነው። አካባቢያችን በተፈጥሮ የበለጸገ ነው። አየሩ ተስማሚ ነው። ብዙ የቱሪስት መዳረሻ ያለበት አካባቢ ነው። እኛ እንኳን ብዙ ቀቶ የለንም እዚሁ ያለን በፊት ላይ ማለት ነው። ግን አሁን ይሄ ፕሮጀክት ከተጀመረ በኋላ በጣም ብዙ የሥራ እድል ተፈጥሯል። አካባቢያችንን የምናቀበት ብዙ እድል ተፈጥሯል። በጣም ደስተኞች ነን በፕሮጀክቱ። ብዙ እንቅስቃሴዎች አሉ። ክልሉም አዲስ ክልል ሆኖ ከመደራጀቱ ጋር ተያይዞ በዚህ ጋር መንገድ አለ። ብዙ የመተላለፍ መኪናዎች እንቅስቃሴዎች ከበፊቱ የተሻለ እንቅስቃሴዎች አሉ። ፕሮጀክቱ ጋር ተያይዞ ብዙ ወጣቶች የሥራ እድል ተፈጥሮላቸዋል። እኔ ምን ያው ከሥራዬ ጋር ተያያዥነት ያለው ነው ፕሮጀክቱ ማለት ብዙ በፕሮጀክቱ ዙሪያ የሚመጡ ሰዎችንም ተቀብዬ በማስተናገድ ቀደም ካለው ከስራ ሁኔታ ጋር ይህ ፕሮጀክት ከተጀመረ ጀምሮ ብዙ የሆቴል ስራ መነቃቃት የጀመረበት አይነት ሁኔታ አለ። ወደፊትም የሆነ ለውጥ ይመጣል ብለን እንጠብቃለን። ጥሩ ነገር እንዳለው ነው የማውቀው እና ከዚህ ከለውጡ ጀምሮ የተለያዩ ፕሮጀክቶች እዚህ ከዚህ ባሻገር የኮይሻ ሃይድሮ ኤሌክትሪክ ማመንጫ ጋር ተያይዞ ከዚህ ከገበታ ጋር ተያይዞ ብዙ በንግድ ስራችን ላይ ከፍተኛ የሆነ መነቃቃት የፈጠረበት አይነት ሁኔታ ስላለ ከተማውም እያደገች ሌላ ጥሩ ነገር ይኖራል ብዬ አስባለሁ። ለአመያ ከተማ ትልቅ የቱሪዝም ማዕከል ያደርጋታል። ጨበራ ጩርጩራ ደግሞ በዛም አልፎ ለስራ አጥ ወጣቶች ከፍተኛ የሆነ ስራ አጥ ወጣት ቁጥሮችን የሚቀንስ አሁን ለምሳሌ እኔ እዛው ጨበራ ጩርጩራ ውስጥ ነው የሚሰራው። ፕሮጀክት ውስጥ ማቴሪያል አቅራቢ ነኝ። በጣም ስራ እድል ፈጥሮልናል። ባይዘይ ኮንታ አትታወቅም። ይቅር እንኳን በዓለም ደረጃ አሁን ታውቃለች። አሁን እንግዲህ ድሮ መንገድ የለም፣ አሁን መንገድ ወጣ። ለውጥ ቆንጆ ደህና ለውጥ መጣ። በማኪና ሲመጣ ሰው ሲመጣ ለገበያው ለምኑም ጥሩ ተጠቅመናል። ሰው ሲመጣ ገበያ ይገኛል፣ ነግደን በደንብ እንበላለን። አመያ ከተማ ላይ አሁን ገበታ ሀገር ፕሮጀክት ከተጀመረ ወዲህ አልጋ ቤቶች፣ ምግብ ቤቶች፣ ሆቴሎችና እንዲሁም የንግድ እንቅስቃሴ በከፍተኛ ሁኔታ ህዝቡን እያነቃቃና ህዝቡን ተጠቃሚ እያደረገ ያለው ነው። ወደፊትም ደግሞ እንግዶችን ለመቀበል አስፈላጊ የሆነ ግብዓቶችን የሚወስዱት ከዚህ ከአመያ ከተማ ስለሆነ ለአመያ ከተማ ትልቅ ወሳኝ እድገት ምንጭ የሆነው ሀገር ገበታ ፕሮጀክት ነው። ጨበራ ጩርጩራ ብሔራዊ ፓርክ ባህላዊ በሆነ መልክ ህዝቡ የጠበቀው ልክ ምንም ደኑ ሳይጠፋ ዱር አራዊቱ ሳይጠፋ ጠብቆ እስከዚህ መቆየቱ እንደተጠበቀ ሆኖ ከዚህ ከፓርኩ መነሻ የሀገር ገበታ አሁን በጨበራ ጩርጩራ ብሔራዊ ፓርክ ውስጥ ታላቅና እጅግ አስደማሚ የሆነ ባህላዊ መልክ የራሱ ዱር አራዊት ሲጠብቅ የነበረው አሁን በዘመናዊ መልክ ህዝቡ ወደ የሚፈልገው መልክ ገብቶ እንዲያዩ በጣም እያገዘ ያለበት ሁኔታ አለ። ሀገር ገበታን ለማየት ፓርኩን ለማየት የሚሄድ ሁሉ በዚህ ከተማ ላይ አርፎ ብዙ ወጪን አስገብቶ ማህበረሰቡን ጥሩ ሁኔታ ላይ የዚህ ልማቱ ተጠቃሚ እንዲሆን እያደረገ ያለበት ሁኔታ አለ። እኔ ግቤ ፎር ላይ ኮይሻ ሳይት ነው የሚሰራውና ጓደኞቼ ብዙ ጓደኞቼ እዛ በአቅርቦት ይሰራሉ። አካባቢ ላይ ያለውን ነገር በማቅረብ የአካባቢውን ባህልም ተፈጥሮንም አንድ ላይ አስተሳስረን እያሳወቅን ስለሆነ አንደኛ አካባቢያችን ከዚህ በፊት ብዙም የማይታወቅ አካባቢ ነውና ገበብታ ባመጣው ምቹ ሁኔታ እጅግ በጣም እየታወቀ ስለሆነ ባህላችንን በዚሁ አያይዘን እያሳደገን እንሄዳለን የሚል እምነት አለኝ።